ስለምፈልግ ነው በቀጥታ ወደ ጀመርነው ነው ጥናት እንሄዳለን የሐዋርያ ስራን እያጠናን ነው ያለፈው ወደ መግቢያ ወስደናል ያለፈው ሳምንት ደግሞ ያደረግነው የሐዋርያ ስራ ምራፍ አንድን ማጥናት ጀመርን ከቁጥር አንድ እስከ ቁጥር አምስት ሄደናል ዛሬ ከቁጥር ስድስት እስከ አስራ አንድ ለመሄድ ሞክራለሁኝ በተቻለ መጠን አስራ አንድ ላይ አቆማለሁኝ ቁጥር አስራ አንድ ላይ የግዴታ ዛሬ አጠራር ግን መጨረስ እንፈልጋለን ተነስተን እና እናንብብና ጸልየን ያለፈውን ሳምንት ብሮድካስት በተመለከተ የምነግራችሁ ሁለት ነገር አለ ኦንላይን ላላችሁት እዚህም ያላችሁትን ይመለከታል እየሄዳችሁ ትምህርቱን መከታተል ለምትፈልጉ በሙሉ ማለት ነው ከቁጥር ስድስት ጀምሮ አነበዋለሁኝ እነርሱም በተሰበሰቡ ጊዜ ቀደም ሲል ጌታ አርባ ቀን ሙሉ እየታያቸው ስለ እግዚአብሔር መንግስት እየነገራቸው ህያው ስለ መሆኑ ስለ ደግሞ በብዙ ማስረጃ እንዳሳያቸው ተመልክተናል እና መጨረሻው ላይ ቁጥር አምስት ሁሉም ከኢየሩሳሌም እንዳይወጡ በኢየሩሳሌም ሆነው አብ የሰጠውን ተስፋ እንዲጠብቁ ነግሯቸው ነበር የሰሙት ይህንን ነው አሁን ግን የሚናገሩትን ተመልከቱ እነርሱም በሰበሰቡ ጊዜ ጌታ ሆይ በዚህ ወራት ለእስራኤል መንግስትን ትመልሳለህን ብለው ጠየቁት እርሱም አብ በገዛ ስልጣኑ ያደረገውን እና ዘመናትን ታውቁ ዘንድ ለእናንተ አልተሰጣቸውም ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ሀይልን ትቀበላላችሁ በኢየሩሳሌምም በይሁዳም ሁሉ በሰማርያም እስከ ዳርም ድረስ ምስክሮቼ ትሆናላችሁ አለ ይህንንም ከተናገረ በኋላ እነርሱ እያዩት ከፍ ከፍ አለ ደመናም ካይናቸው ሰውራ ተቀበለችው እርሱም ሲሄድ ወደ ሰማይ ትኩር ብለው ሲመለከቱ ሳለ እነሆ ነጫጭ ልብስ የለበሱ ሁለት ሰዎች ባጠገባቸው ቆሙ ደግሞም የገሊላ ሰዎች ሆይ ወደ ሰማይ የተመለከታችሁ ስለምን ቆማችኋል ይህ ከእናንተ ወደ ሰማይ የወጣው ኢየሱስ ወደ ሰማይ ሲሄድ እንዳያችሁት እንዲሁ ይመጣል አሏቸው ሁላችንም መጽሐፍ ቅዱሳችን ይዘናል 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 አይደለም ያለፈው ሳምንት ሁላችን እናምጣ ብያቸዋለሁኝ ጥቂት ነው ዛሬም አይገርምም ጥቂት ነው እና አሁንም እናሻሽል በየሳምንቱ ማስታወሴ አይቀርም እና መጽሐፍ ቅዱሳችን ይዘንምጣ እንጸልያለን እግዚአብሔር ሆይ እናመሰግናለን ቃልህን እንድናነብ እንድንማር መንገድህ እንድናውቅ በእጃችን ስላደረግልን ቅዱሳን ሰዎች በመንፈስ ቅዱስ ተመርተው ይህንን ህይወት የሚሰጥ ቃል እንዲሰጡን ስላደረግ የሁሉ ነገር ምንጭ አንተንህና እናመሰግንሃለን ቃልህ እግዚአብሔር ሆይ ለመንገዳችን ሁሉ መብራት ነው እግዚአብሔር ሆይ ለህይወታችን ደግሞ ምድኃኒት ነው ስለዚህም በዚህን ሰዓት ከቃል ቆርሰን ስንመገብ የምንመገበውን እንድትባርክልን እግዚአብሔር ሆይ ቃልህ በልባችን ውስጥ እንዲሰረፍ እንዲረዳን በዚህን ሰዓት እንዳንማር እንዳንሻሻልም እንዳንድንም አንተንም የምናስደስት እንዳንሆን እንደ ቃልህ እንዳንሄድ ለመቃወም ቃልም ለምን የተሰለፉ ኃይላት በሙሉ ከዚህ ጉባኤ እንዲበተኑ ጸልያለሁኝ እግዚአብሔር ሆይ ሁላችንም እርዳን እኔንም እርዳኝ ወገኖችንም አስብ በኢየሱስ ስም አሜን እንቀመጣለን ሁለት ማስታወቂያ ያልኳችሁ በተለይ ኦንላይን ያላችሁትን ይመለከታል ያለፈው ሳምንት ትምህርቱ እየተካሄደ ሳለ መካከል ላይ ማሽኑ ብሮድካስት የምናደርግበት ማሽን አውቶማቲካሊ ዘጋ እንደገና ያንን ለማንሳት አንድ አምስት ደቂቃ ላብስ አድርጎ ነበር አንድ አምስት ደቂቃ ስለዚህ ኦንላይን ያላችሁት በሙሉ ያመለጣችሁ ጥቂት ነጥብ አለ በተለይም የትንሣኤውን ማስረጃዎች ስዝርዝር የተናገርኳቸው እነኛን እንዳለፈው ሳምንት ባይሆንም በሩጫ አሁን እነግራቸኋለሁኝ ኦንላይን ያላችሁት ያጣችሁትን ማግኘት እንድትችሉ ብዬ ነው ሁላችሁም ደግሞ ይሄንኑ ሄዳችሁ ለመመልከት ስትፈልጉ አታገኙትም እንደውም የበለጠ ከቆመበት ጊዜ ጀምሮ የቀረው ብሮድካስት የሆነው ኦንላይን ያሉት ሰምተውታል እናንተም ሰምታችሁታል ነገር ግን አሁን ሪፕሌ የሚያድርገው ፖስት የተደረገው ፋይል ላይ የለም ያቆማል ከቆመበት ጊዜ ጀምሮ ያለው በሙሉ አልወጣም ከዚህ የተነሳ ይህንን የሚሰሩትን ሰዎች ጠይቅያቸዋለውኝ አሁን ያወጡትን ሪፕሌ የሚያደርገውንም በቪሞ በዩቱብ ምን ነበር ሌላው ፌስቡክ በነኚህ በሶስቱ ቦታዎች ሁሉ ያለውን እንዲያወርዱት ጠይቅ ያለሁኝ የቀረችውን ቁራጭ የቀደዋትን አድርገው የሚጠፋው ያቺ መካከል ላይ የጠፋቸው ብቻ ሁለቱን ቀጥለው እንደገና ፖስት እንዲያደረጉላችሁ ጠይቅ ያለውኝ እንድታውቁት ብቻ ነው ይስተካከላል ማለት ነው ኦንላይን ላላችሁት ሚስ ያደረጋችሁት ነጥብ ጥቂት ነበረ ስለ ትንሣኤው እያስረዳዊኝ ሳለ አንደኛ የሮማ ዘበኞች መቃብሩን ይጠብቁ ነበር እና በቀላሉ ሊነጠቁ የሚችሉ አይደሉም አስራ ስድስት የሚሆኑ እንደነበረ ጠባቂዎች ላለ ጉዳዮች ከሮማውያን ታሪክ ነግራይቸዋለውኝ ነገር ግን ሁሉ ጠባቂ ያለ ጌታ ተነሳ አላቆሙትም መቃብሩ ባዶ ነበረ ይህንን ነግራያችሁ ወደ ሁለተኛው ስገባ ነው የተቋረጠው ድንጋዩ መቃብሩ የተዘጋበት ድንጋይ መንከባለሉ መረጃ እንደሆነ ተነጋግረናል ሴቶቹ ጠዋት ሲመጡ ሽቱ ለመቀባት ብለው በጠዋት ተነስተው መጥተው ነበረ የጌታና ስክሬን እንደውም ማን ነው የሚያንከባልልን ድንጋውን እያሉ ሲነጋገሩ ነው የመጡት ደግሞ መጨረሻ ላይ ታሽጎ ነበረ ይሄ ድንጋይ በሮማውያን ማህተም የሮማውያንን ማህተም መክፈት የሚችል ማንም የለም ነገር ግን ሲመጡ ባዶ ያገኙት ሚስ ያደረጋችሁት ደግሞ የተገነዘበት ልብስ እንዳለ ቁጭ ብሎ ነበረ የዛን ጊዜ ጌታን የገነዙት ቅመማ ቅመም ከርቤ ሬዝንስ ስሌሎችን ነገሮች ሁሉ አድርጎ የሚያጣብቅ ነገር ነው እንደ ሙጫ እና ያ ልብስ ሲደርቅ ድርቅ ነው የሚለው በቀላሉም ሊፈታ አይችልም ጌታ ከተነሳ በኋላ ያ ልብስ መቃብሩ ጋር እንዳለ ነው ቁጭ ብሎ የተገኘው እና እሱ ወጣ አምላክ ና እንዳለ ስለወጣ ነገሩ እንዳለ ነው አልተቀደደም አልተበታተነም እዛው ተገኝተዋል ማለት ነው ሌባ ቢሰርቀው ኖሮ ለመፍታት አይችልም እንዳለ ነው የሚወስደው አይ ደግሞ ብልጥናቸውና አንዳንዶቹ ሴንቲ ስላለ ቆራረጡት ብለን ብንል የተቆራረጠው ይታይ ነበረ ያ ነገር እንዳለ ተጠቅልሎ መገኘቱ መቃብሩ ባዶ እንደሆነ ጌታ እንደተነሳ ለመነሳቱ ማስረጃ ነው መቃብሩ ባዶ ነበረ ደግሞ ማርያም መታይታለች ሴቶች መጥተው አይተዋል እና ጴጥሮስ ሰምተው መጥተው አይተዋል ወታደሮቹም ባዶ መሆኑን አውቀው ሪፖርት ሊያደረጉ ሄደዋል ይህ ሁሉ መረጃ ነው ሌላው ነጥብ ያልሰማችሁት ኦንላይን ያላችሁት ከተነሳ በኋላ በየጊዜው ለደቀ መዛምርቱ ታይቷቸዋል እሱ መሆኑን እያረጋገጠ እየዳሰሱት አብሯቸው በልተዋል ጠጥተዋል ጥያቄ ጠይቀውታል ትምህርት አስተምሯቸዋል ብዙ ነገሮች ስለ እግዚአብሔር መንግስት ሁሉ እየነገራቸው የሚል ቃል እንዳለ አስራ ሁለት ጊዜ የተመዘገበውን መጽሐፍ ቅዱስ ውስጥ አሳይቻቸዋለሁኝ ከተነሳ በኋላ የተገለጸበትን ጊዜ ያንን ነበር ያነሳ ነው የሚቀጥለው ነጥብ የደቀ መዛምርቱ የራሳቸው አማኝ መሆን ምክንያቱም ክርስቶስ ተነስተዋል የሚለውን ወሬ ሲሰሙ መጀመሪያ አላመኑም አብዛኛዎቻችን ይህን እንደተናገሩ አናስታውስም ግን ተጽፏል የሉቃስ ወንጌል 24 11 ላይ ሴቶቹ ክርስቶስ ተነስተዋል ብለው ሲነግሯቸው ጌታ ኢየሱስ እኮ ተነስተዋል ብለው ሲነግሯቸው ይህ ቃል ቅየት መሰላቸውና አላመኑባቸውም የሚል ተጽፈዋል። አላመኑም ሲሰሙት አላመኑ በኋላ አምነው ስለ ክርስቶስ ትንሣኤ መስበካቸው ራሱ ለክርስቶስ መነሳት ደንበኛ ኮንቪንሲንግ የሆነ ክርክር ያለው ማስረጃ ነው ሌላው የመጨረሻው በአጭር አጭር ነው ምነግራችሁ የተለወጠ ህይወታቸው ራሱ ክርስቶስ መነሳቱን ለማረጋገጣቸው ጥሩ በቂ የሆነ ማስረጃ ነው እነኚህ ሰዎች እኮ ሞት ፈርተው የፍቅለት አርብለት የሸሹ ሰዎች ናቸው አንዱ በተራ ሴት ፊት ሰራተኛ በሆነች ሴት ፊት ይህንን የምትዩን ሰው አላውቀውም ሲል ተናግረዋል እንደውም ተራግመዋል ጴጥሮስ ማለት ነው ሌሎቹ በሙሉ እንደውም አንዱ ራቁቱን ሳይቀር ሮጠዋል ከዮሐንስ በስተቀር ከአጠገቦ የተገኘ ወደ መስቀሉ የቀረበ ማንም የለም ፈሪዎች ናቸው ነገር ግን ከተነሳ በኋላ ትንሣኤውን ካዩ በኋላ ካረጋገጡ በኋላ ድፍረታቸው ከድፍረታቸው የተነሳ ነፍሳቸውን ለጌታ እስኪሰጡ ድረስ ወንጌልን ሲያስተምሩ ኤራሱ ክርስቶስ ክርስቶስ ለመነሳቱ አይነተኛ ማረጋገጫ ነው ክርስቶስ ጌታ ነው ይሄ እናንተ የሰቀላችሁትን ኢየሱስ ክርስቶስን እግዚአብሔር ከሞት አስነስቶታል ጌታም አድርጎታል እያሉ ነው የተናገሩት በተለይ ጌታ የሚለው ቃል በጣም አስፈላጊ እንደሆነ ነገር ያቸዋለሁኝ ምክንያቱም ጌታ የሚለው ቃል ቄሳር ራሱ ራሱን የሚጠራበት ቃል ነው እና ማንኛውም በሮም መንግስት የሚኖር ሰው በአመት አንድ ቀን ሄዶ እጣን አጥኖ ምን ማለት አለበት ኪሪዮስ ኬሳር ማለት አለበት ቄሳር ጌታ ነው ማለት አለበት ከዚህ የተነሳ ሮማውያን ንጉስ ነው ቢሏቸው ብዙ ንጉሶች ነበሩ እንደ አቂሚቲ ሄሮድስንም እንኳን ንጉስ ነህ ተብሎ ሲገዛ ነበረ እዛ ክርስቶስ በተመላለሰበት አካባቢ በነበረው አገር ላይ አምላክ ቢባል በሽበሽ ነው ብዙ አይነት አምላክ አለ ያም አያስቸግራቸውም ግን ጌታ ማለት ቄሳር ብቻ ነው እነኚህ ሰዎች ታዳ ክርስቶስ ጌታ ነው እያሉ መስበካቸው ህይወታቸው በሙሉ ቆርጠውበት ለሞት ወስነው ይህንን ቃል ለመናገራቸው ማስረጃ ነው ባይነሳ ኖሮ የዚህ አይነት ድፍረት አይኖራቸውም ነበር ነው ያልነው ያመለጣቸው ነጥቦች እነኚ ናቸው ወደ ዛሬው ትምህርት እንሄዳለን ከቁጥር ስድስት እስከ 11 ያለው ነው እነርሱም በተሰበሰቡ ጊዜ ጌታ ሆይ በዚህ ወራት ለእስራኤል መንግስትን ትመልሳልህን ብለው ጠየቁት ይላል መጀመሪያ ያለፈው ሳምንት ቁጥር አራትና ቁጥር አምስት ላይ የጨረስ ነው ጌታ የሱስ ክርስቶስ ትእዛዝ ሲሰጣቸው ነው አብ የሰጠው ተስፋ የመንፈስ ቅዱስ ወደዚህ ምድር መምጣት መንፈስ ቅዱስ ከመጣ ሀይል እስከተቀበላችሁ ጊዜ ድረስ ከኢየሩሳሌም እንዳትወጡ እያለ ነበር የነገራቸው የአብን ተስፋ እስኪቀበሉ ድረስ ከኢየሩሳሌም እንዳይወጡ አዘዛቸው ይህንን እዚህ ስፍራ ላይ ብቻ ሳይሆን የሉቃስ ወንጌል መጨረሻ ምዕራፍም ላይ እናገኘዋለን ወደ ሉቃስ ወንጌል የመጨረሻው ምዕራፍ ምራፍ 24 ብንሄድ ቁጥር 42 እነርሱም ተሰብሰቦ ባሉበት ክፍል ውስጥ እየበሉ ሳለ ጌታ ይመጣል ከተጠበሰ አሳ አንድ ቁራጭ ከማሮረላም ሰጡት ተቀብሎን በፊታቸው በላ ይሄ መብላቱ መብላት ቫይታል ሳይንስ ነው ጌታ የሱስ ክርስቶስ ራሱ ያችን ልጅ ከሞት ካስነሳት በኋላ ያለው ምንድን ነው ምት በላውን ስጧት ነው ያለው ሰው የሞት አይበላም እና ህያው ለመሆኑ ማረጋገጫ ነው ክርስቶስ ያንን አብሯቸው በላ ይላል ቁጥር 42 ከዚህ በኋላ ከማሮ ለላም ሰጡት ያንንም ተቀብሎ በላ መብላቱ እርሱ መሆኑን ያው ለመሆኑ መንፈስ እንዳልሆነ ማረጋገጫ ነው ምክንያቱም መንፈስ አሳ አይበላም ማርም አይበላም ማለት ነው መንፈስ አፍም የለውም ይህን ሁሉ ካረጋገጡ በኋላ ወረድ ብላችሁ ከቁጥር 44 እስከ 48 ድረስ ብታነቡ ከቁጥር 44 እስከ 48 እርሱም ከናንተ ጋር ሳለው በሙሴ ህግና በነቢያት በመዝሙራትም ስለ እኔ የተጻፈ ሁሉ ይፈጸም ዘንድ ይገባል ብዬ የነገርኳችሁ ቃል ይሄ ነው አላቸው ው ሞቼ የተነሳሁት ይው ነው ከዚህ በፊት በሙሴ በነቢያትም የተነገሩት ቃል ይፈጸም ዘንድ መሞቴ ነገሬያችሁ ነበረ ይኸው እኮ ነው በቃ ተፈጸመ አሁን ያሁነኝ ብሎ ይነግራቸዋል ቁጥር አአምስት በዚያን ጊዜም መጽሐፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው እንዲህ አላቸው ክርስቶስ መከራ ይቀበላል በሦስተኛው ቀን ከሙታን ይነሳል በስሙም ንስሐና የ ስሬት ከኢየሩሳሌም ጀምሮ በአዛብ ሁሉ ይሰብካል ተብሎ እንዲሁ ተጽፏዋል አላቸው እናንተም ለዚህ ምስክሮች ናችሁ ሁሉን ነገር ከነገራቸው በኋላ ምስክሮች ናችሁ ግን አንድ የሚያስፈልጋችሁ ነገር አለ ቁጥር 49 አብ የሰጠውን ተስፋ እኔ ልክላችኋለሁ እናንተ ግን ከላይ ኃይል እስክትቀበሉ ድረስ በኢየሩሳሌም ከተማ ቆዩ አላቸው ውስጥ የዚህ ወንጌል ፀሐፊ ያንኑን ሐሳብ ከቆመበት ሲቀጥል ነው የምናየው ልክ ለክ የሉቃስ ነው ክርስቶስ እንዲያላቸው ይላል ሐሳቡን አሁን ከያሪያ ስራ ላይ ሁለተኛው ቮሊም ሲጽፍ ለቴፍሎስ ሐሳቡን ከዛ ይቀጥላል ከኢየሩሳሌም እንዳይወጡ ኃይል ሳይቀበሉ ምስክር መሆን እንደማይችሉ ይነግራቸዋል ቁጥር ስድስት ግን ምንድነው የሚለው ተመልከቱት? የተነገራቸው ይሄ እነርሱ የሚናገሩት ሌላ ምን አሉ እነርሱም በሰበሰቡ ጊዜ ጌታ ሆይ በዚያ አወራት ለእስራኤል መንግስት ትመልሳለህን ስለ አንድ ነገር እየተናገራችሁ ሰዎች ለነገራችኋቸው ነገር መልስ በመስጠት ፈንታ ሌላ ነገር ሲናገሩ እንዴት ተስፋ ያስቆርታል? አይደለም እየነገራችኋቸው እነሱም ያሰቡት ሌላ አምሯቸውን የያዘው ነገር ሌላ ያለ ብዙ ብዙ በተለይ እንዲህ እንደ እኔ የምናስተምር ሰዎች ችግሩን እናውቀዋለን ሰዎች የተያዙበትን ነው የሚናገሩት እንደውም አንድ ታሪክ አንብቤ ያለውኝ ሰንዴ ስኩል ነው እና ፓስተሩ ውስቲ ሰንዴ ስኩል ገብቼ ልጆች የሚማሩትን ሊያለ ና ገባ እና የሰንዴ ስኩል አስተማሪዋም ፈቀደችለትና ለልጆቹ እንዲናገር ሰው ቆማታ ያለች ምን ብሎ ጠየቀ ፓስተሩ ልጆቹ የተማሩትን ይመልሳሉ ብሎ ነው የያሪኮን ግንብ ያፈረሰ ማን ነው አለና ጠየቀ አንዱ ልጅ ተነሳና እኔ አይደለው ግራ የጠየቀው ሌላ የሚመለሰው ሌላ እና ወደ አስተማሪው ዞሮ እዚስ ቲፒካል ይሄ እንዲህ ያለ መልስ መስጠት ሁሌ የተለመደ ነው እንዲህ ናቸው ብሎ ጠየቃት እሷ ደግሞ ፓስተር ይሄ ልጅ በጣም ታማኝ ነው አይዋሽም እኔም እርሶ አድርጎታል ብያ አላስብም ማለት ምን ያርግ ፓስተር ነው ጌታ የተናገረው ምንድን ነው ምስክሮቼ ትሆናላችሁ ሀይል ከሰማይ እስከምትቀበሉ ድረስ ከኢየሩሳሌም እንዳትወጡ እነርሱ ግን አእምሯቸው ውስጥ ያለው ምንድን ነው ጌታ ወይ በዚህ ወራት ለእስራኤል መንግስትን ትመልሳለህን አእምሯቸውን የያዘው የመንግስት ጉዳይ ነው ው ቀደም ሲል ያለፈው ሳምንት አይተናል ቁጥር ሶስት ላይ ክርስቶስ ለእግዚአብሔር መንግስት ነገራቸው ይላል ስለ እግዚአብሔር መንግስት እንደውም ክርስቶስ በወንጌሉም ውስጥ የሚወደው ሳብጀክት ነው ስለ እግዚአብሔር መንግስት ብዙ ነግሯቸዋል ያ ያ ውስጥ አለ አሁን የሚነገራቸውን አይስሙ ከመስቀል በፊት ከጌታ ተምረዋል ደግሞ አይሁድ ናቸው እንዳንረሳ ብሉይ ኪዳንን ያውቃሉ ብሉይ ኪዳን ውስጥ ያሉት ነቢያት ጌታ ኢየሱስ ክርስቶስ መሲሁ ወደ ምድር መጥቶ የእግዚአብሔር መንግስት በምድር ላይ እንደምትመሰረት ወርቃማው መንግስት ጽድቅ ምድርን የሚሞላበት መንግስት ሰው እድሜ የሚጠግብበት መንግስት የሚጣሉ ነገሮች እንኳን የሚስማሙበት መንግስት እንደሚመጣ ተናግረዋል ነቢያቶቻቸው በሙሉ ህዝቅኤል ይሁን ዘካርያስ ይሁን ሌሎቹ ሁሉ ኢሳያስ በተለይ ብዙ ወርቃማው ጊዜ እንዳለ ተናግረዋል የአእምሯቸው ውስጥ አለ ያውቁታል ጌታም የነገራቸው አለ ቁጥር ሶስት ላይ ያነሳ ነው እንደገና የሚያስቧት ይችን ብቻ ነው የተነገራቸው የተጠሩበትን ዋና አላማ እየነገራቸውም አላሰቡም ልክ የዶንቆሮ መልስ ይመስላል ይህንን ሲጠይቃቸው ማነ ይህንን በጠየቁት ጊዜ እነርሱ ክርስቶስን በጠየቁት ጊዜ የት እንደነበሩ ትንሽ ላስታውሳቸው እሱም ደግሞ የበለጠ እንዲደናገሩ እንዲሰካከሩ ያደርጋል የት መሆናቸው የት ነበሩ የሉቃስ ወንጌል ላይ ተመለሱ ና ከቁጥር 5 እስከ 5ሳ 3 53 ሉቃስ 24 ላይ ብታዩ ጌታ ይዟቸው ወደ ቢታንያ ወጣ ደብረዘይት ተራራም ላይ ሲደርሱ አሁን ቀደም ሲል ነገር እየነገራቸው ሳለ ምስክሮች እንደሚሆኑ እየነገራቸው ሳለ ጌታ ወደ ላይ ከፍ ከፍ አለ አረገ ይላል የዋዳ እስራ ቁጥር አራት ላይ ደግሞ መተን ስናይ ያለፈው ሳምንት ያየነው ቁጥር አራት ላይ የነበሩት ቤት ውስጥ ነው አሁን ግን ቁጥር ስድስትን ሲናገሩ ቤት ውስጥ አልነበሩም ድብረ ዘይት ተራራ ላይ ነው ያሉት ስታነቡት የቦታው ልዩነት ልታውቁት አትችሉም ክርስቶስ ወደ ሰማይ ያደረገው ከቤት አይደለም ቁጥር አራት ላይ ጀምሮ ቤት ውስጥ እንደሆነ ስላየን ከቤት አይደለም እንዴት ጣራውን ነድሎ የነበሩበትን ቤት ከዛ ነው ሄደው አይደለም አንደኛ ከደብረ ዘይት እንደሄደ መጽሐፍ ቅዱስ በሚገባ ይናገራል ከደብረ ዘይት ተራራ ነው ደግሞ ምንድን ነው ጣራውንም እንደነደለ የሚያስረዳ ነገር ምንም የለም ከዚህ የተነሳ አሁን ይሄ ቃል ሲነገር የነበሩት ደብረ ዘይት ተራራ ላይ ነው ይሄ ደግሞ የሚያሳክር ነው አንዳንድ ጊዜ ኮ ነገሮች ሲጋጠሙ ትሳከራላችሁ አሁን ክርስቶስ ሞቶ ተነስቷል ህያው ሆኗል ያው ሆኖ ደግሞ ሰብስቧቸው ስለ እግዚአብሔር መንግስትም ያውቃሉ ታውቃላችሁ አሁን ያሉት ደብረ ዘይት ተራራ ላይ ነው ምን ብልጭ ሌልባቸው ይችላል አሁን ጊዜው ነው ብለው እንዲያስቡ የሚያደርጋቸው ሐሳብ አለ ዘካርያስ ምዕራፍ 14 ቁጥር 6 ብታነቡ እግሮቹ ይላል መሲሁ ሲመጣ ደብረ ዘይት ተራራ ላይ ያርፋሉ የደብረ ዘይት ተራራም ለሁለት ይሰነጠቃል ይላል ያሉት ደብረ ዘይት ነው የስ እግሮቹ ደብረ ዘይት ተራራ ላይ ነው የረገጡት ስለዚህ ያ ወርቃማው ዘመን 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 ይመጣል ብለው የማይገምቱበት ምንም ምክንያት የለም ደግሞ እኛ እድሉ ስላለን ስለ ተማርን መጽሐፍ ቅዱስ በአዲስ ኪዳን ስለሚያብራራልን እናውቀዋለን ግን እነኚህ ሰዎች ጌታ ያስተምሯቸዋል ግን ብዙ አይገባቸውም ነበረ በኋላ ነው የገባቸው ግን የነበሩት በቡሉ ኪዳን ዘመን ውስጥ ነው ነቢያቶቻቸው እነ ኢሳይያስ ሌሎቹ ሁሉ የማይረዱት ነገር እንዳለ ኮ እናውቃለን የማይረዱት መሲሁ እንደሚመጣ ተናገሩ እንጂ ስለ ሞቱም ኢሳይያስ ምራፍ 53 ን ተናግረዋል ግን ነቢዩ እንደሚመጣ ተናገሩ እንጂ ከክርስቶስ አመጣጥ ሁለት አይነት እንደሆነ አያውቁ መጀመሪያ ስጋ ለብሶ በመስቀል ሊሞት እንደሚመጣ አድርጎ ከሄደ በኋላ እንደገና ደግሞ ዳግም እንደሚመለስና ሺው አመት እንደሚመሰረት አያውቁም ዝም ብለው ነው የተናገሩት ከዚያ የተነሳ እነኚህ ሰዎች ው ኮንፊውዝድ ቢሆኑ ግራብ ይገባቸው የሚያስደንቅ ነገር አይደለም ሁለት አይነት አመጣት እንዳለው አያውቁ ሌላም ማያውቁት ነገር ደግሞ ጫን ብዬ በሚገባችሁ ቋንቋ ልንገራችሁ ክርስቶስ በምድር ላይ ከመንገሱ በፊት ዙፋኑን በእስራኤል ውስጥ በኢየሩሳሌም አድርጎ በዳዊት ዙፋን ላይ ከመቀቱ ከመቀመጡ የንጉሶች ንጉስ ሆኖ አለምን ከመግዛቱ በፊት ቤተ ክርስቲያን በምድር ላይ ተመስርታ ይህንን የክርስቶስን ሞት በደሞ የሚገኘውን የአጢያት ስሬት ሁሉ እያወጀች እየመሰከረች የእግዚአብሔርን መንግስት መንፈሳዊውን መንግስት ማለት ነው ያኛው ፊዚካል ነው እነህ ሰዎች የጠበቁት የእውነት በዙፋን ላይ ተቀምጦ የእውነት ነው ነገር ግን በሰዎች ልብ ውስጥ እንዲገዛ ማድረግ የሰዎችን ልብ መማረክ የምችልበት ይሄ ዘመን እንዳለ አያውቁም በእርግጥ መጽሐፍ ቅዱስ አዲስ ኪዳኑስ ውስጥ በተለይ ሐዋርያ ጳውሎስ አስተምሮናል የቤተ ክርስቲያን ነገር ምን ነበር ይላል ብሉ ነበሩት? ሚስጥር ነበር አያውቁትም ጌታ ብቻ ነው የሚያውቀው እግዚአብሔር ብቻ ነው የሚያውቀው አያውቁትም አልተገለጸም ነበር ከዚህ የተነሳ ቢሳከሩ ው ልረዳቸው ነው ኒ ቢሳከሩ የሚገባ ጉዳይ ነው እነዚህ ሰዎች ዞሮባቸዋል ጊዜው አሁን ነው ብለው የማይገምቱበት ምክንያት ምንም የለም ተመልከቱ ሉቃስ ወንጌል ምራፈ አራት ላይ ሁለቱ ሰዎች ወደ ኤማዎስ ሲጓዙ ሳያውቁት ከክርስቶስ ጋር ይነጋገሩ ነበር አይደለም ሲነጋገሩ ምንድን ነው የምትሉት ብሎ ሲጠይቃቸው ያሉት ቃል ትዚላቸዋል ቁጥር ሀያ ምራፍ 24 ቁጥር 21 ላይ ፍረስትሬሽን ነው የገለጹት እኛ እስራኤልን የሚታደግ እርሱ ነው ብለን አስበን ነበር ፓስተንስ ባህላዊ ጊዜ ነው እኮ እሱ ነው ንጉስ ይሆናል በቃ ነፃን እንሆናለን የተመኙት እኮ ነው መንገስ ነው የፈለጉት እና ንጉስ እንዲሆንላቸው ነው የፈለጉት አብረውት እንዲነግሱ ነው የፈለጉት እሱ ነው ብለን ተመኝተን ነበር ሞተ ብለው ነገሩት ፍረስትሬሽን ስለዚህም የሚገባቸው እንደዛ ነው ደግሞ ልጨምርላቸው ብዙ ነገር እየረዳዋቸው ነው አደለም ነቢያቶቻቸው ህዝቅኤል ድስት ላይ በተለይ ኤዩኤል ምራፍ ሁለት ላይ የእግዚአብሔርን መንግስት ወደምድር መምጣት የተነበዩት ክርስቶስ ቀደም ብሎ ከነገራቸው ይሄ አብ የሰጠው ተስፋ መንፈስ ቅዱስ መንፈሱ በስጋ ለባሽ ላይ ሁሉ መፍሰሱ ከዛ ጋር አያይዘው ነው የተናገሩት ልዩነቱ እኛንን የምናውቀው በኋላ ተያይዞ ነው ትንቢቱ የተተነበየ ይሄ ሁሉ የሚያሳክር ስለሆነ ችግራቸውን ደግሞም አሁን እስካሁን እየረዳኋቸው ነበር አሁን ግን ሰው መሆናቸውን ላሳያችሁ አልተጻፈም መጽሐፍ ቅዱስ ውስጥ ግን ብዙ መረጃዎች አሉ እነህ ሰዎች የማይገባቸው ብቻ አልነበሩም ደግሞም ሰው ናቸው በተለይ ከጴንጤቆስቴ ቀን በፊት ብዙ ችግር የታየባቸው ሰዎች ናቸው ሰልፍለስ የሆነ ህይወት ያገኙት ከባለ ሀምሳ በኋላ ከጴንጤቆስቴ መንፈስ ቅዱስ ጥምቀት በኋላ ነው ህይወታቸው ልውጥ ያለው ከዛ በፊት እርስ በርሳቸው የሚቀናኑ ነበር አይደለም እንዴ ስንት ጊዜ ወንጌሉ ሳላያቸውን ከእኛ መካከል ማን ይበልጣል ማንም ይበልጥ እንደዚህ ያሉ ሰዎች ናቸው እርስ በርሳቸው ይፎካከሩ ነበረ እናቶቻቸው ደግሞ የአንዳንዶቻቸው ብልጭ ነበሩ መጥተው ክርስቶስ እንደሚነግስ ሰምተዋል ክርስቶስ በምትነግስበት ጊዜ አንዱ ልጄ በቀኝ አንዱ ልጅ በግራ ይቁም እንደው ይሄ ያለ አይደለም ሁለቱን ቦታ አድርግልኛሉ የዚህ አይነት ሐሳብ ያላቸው ሰዎች ነበሩ ልውጥ ያሉት ከፔንቴኮስቴ ቀን በኋላ ነው ድካማቸውም እዚህ መጽሐፍ ቅዱስ ውስጥ አለ ለምን እና መጣው በሉኝ ክርስቶስ ስለሚመጣው ሚመጣው መንግስት ሲነግራቸው ስለ እነርሱም ደግሞ የነገራቸው ነገር አለ ወደ ማቴዎስ ወንጌል ልውሰዳችሁ ማቴዎስ 19 ቁጥር 28 እውነት እላችኋለሁ እናንተ የተከተላችሁኝ ቤት ጥለው ሁሉን ነገር ሳክሪፋይስ አድርገው ነው የተከተሉት የተከተላችሁኝ በዳግመኛ ልደት የሰው ልጅ በክብሩ ዙፋን በሚቀመጥበት ጊዜ እናንተ ደግሞ በአስራ ሁለቱ የእስራኤል ነገር ልትፈርዱ በአስራ ሁለት ዙፋን ላይ ትቀመጣላችሁ ዋቼ ዙፋን ጉዳይ ትነግሳላችሁ ተብለዋል አልተባሉም እንዴ ታዲያ ያ ጊዜ ቶሎ መሆን እንዳለበት ቢመኙ ው ራስ ወዳድነት የጠፋላቸው ለእኔ ያላሉት ከጴንቴኮስቴ ቀን በኋላ ነው በፊት ግን እነማን እንደሆኑ ታውቃላችሁ ቼ ዙፋን ጉዳይ እንደውም ወረድ ብለን የሚቀጠለው ሳምንት እናየዋለን ቾክሎ ሳዩ በአስራ ሁለት ዙፋን ላይ ትቀመጣላችሁ ሳዩ አንድ ሁለት ሶስት አራት አምስት ያሉ ስንት ናቸው አስራ አንድ አንዱ ጎሏል ያይሁዳ አሀ ቶሎ እዴ ለመንገስት እኮ አስራ ሁለት ነው የተባለው እናሟላ ብለው በጣም ተጣጥለዋል አደለም ይሄ ሁሉ ነው ልላችሁ ነው ክርስቶስ የሚናገረው ሌላ እነሱ የሚሰጡት መልስ ሌላ ልላችሁ ነው ቢፎር እና አፍተር ፔንቴኮስቴ ቀን የነበራቸውን ህይወታቸውን ሙቪ ተሰርቶ ብናይ እነዚህ ሰዎች የሚያስደንቁ አይነት ናቸው በጣም የተለያየ ህይወት ነው ያላቸው ስለዚህ የጠየቁት የሁሉ ትዝ ብሏቸው ሊሆን ይችላል ጌታ አይ የምትሉት ትክክል አይደለም አልነግስም ብሏቸዋል ብሏቸዋለሁ አላላቸው እናንተም በአስራ ሁለት ዙፋን ላይ አትቀመጡም ለምን ቸኮላቸው አላቸው አላላቸውም አይ አልመጣም የእግዚአብሔር መንግስት አይመሰረትም አላቸው አላላቸውም ው አላረማቸውም ጌታ ያሉት ነገር ትክክል መሆኑን የሚሆን ነው አዎ አንድ ቀን እኛም በዚህ በአይናችን ብብረቱ እናያለን እነኚህ ታማኞቹ አስራ ሁለቱ በ ሁለቱ የእስራኤል ነገድ ላይ ለመፍረድ ሁለት ዙፋን ላይ ይቀመጣሉ በሸዋመት እኛ እኛም እንነግሳለን ከክርስቶስ ጋር ቤተ ክርስቲያን አብራው እና ይህን አይደለም ያረመው የጊዜው ጉዳይ ላይ ነው ርመት ያደረገባቸው ምን አለ አብ በራሱ ፈቃድ ያደረገውን ለናንተ ማወቅ አልተሰጣችሁ ያው ክርስቶስ ያውቃሉ የሚለውን ጥያቄ መቼ እንደሚመጣ አይ ጋራንቲው ወንጌል ውስጥ ከዚህ የሚቃረን ቃል አለ የስ የሰው ልጅ እንኳን አያውቅም ይላል እንደውም ከዚህ በፊት ስንማር ያንን ቃል እንኳን ላስረዳችሁ ሞክር ያለውኝ በሌላ ትምህርት ይሁን እንጂ አሁን ግን ክርስቶስ ከብሯል አምላክ ወደ አምላክ ክብሩ መጥቷል አርባ ቀን ዘግይቶ ሊያስረዳቸው ሞከረ እንጂ የከብረ አምላክ ነው ከስላሴ አንዱ ነው አደለም አለምን የፈጠረ አምላክ ነው ሁሉን ያውቃል እና አሁን ያውቃል እንደውም የቤተ ክርስቲያን ጊዜ እንዳለ እነኚህ ሰዎች እንዴት ወንጌልን እንደሚያስፋፉ እንዴት አድርገው እስከ ዓለም ዳርቻ እንደሚሄዱ ሁሉ እስከኛ ዘመን ድረስ ወንጌል እንደሚመጣ ክርስቶስ ያውቃል ከዚህ የተነሳ ያ ስለሆነ የጊዜው ጉዳይ ላይ ነው ጊዜው አሁን አይደለም እነርሱ ምን የሚከለክላለ ሁሉ ተሟልቷል ያለነውም ደብረ ዘይት ነው ያነበር ምኞታቸው አይ ጊዜው እንደውም ነገር ግን የሚል ቃል የለም ቁጥር ስምንት ተመልከቱ ቁጥር ስምንት እነርሱ ያሉት ሌላ ነው ምን አላቸው የጊዜውን ጉዳይ ነገራቸው እና ሌላ ሀሳብ አሁንም ወደ ሌላው ወደ ቁም ነገሩ አመጣቸው እኔ አላደረኩም አይነት አይደለም እነርሱ ያሉት እሱ መልሶ ወደ ቁም ነገሩ መለሳቸው እና ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ በኢየሩሳሌም በይሁዳ ሁሉ በሰማሪያም እስከምድር ዳርም ድረስ ምስክሮቼ ትሆናላችሁ ነገር ግን የሚለው ቃል በግሪኩ የተጻፈው ኤልኤል አላ አላህ አይደለም ያልኩት እንዳተሳሳቱ ነው ሁለት ያ የግሪኩ ቃል የሚለው ኦን ኮንትራሪ ነው የሚለው እነሱ ስለ መንግስት መሾም ዙፋን ላይ መቀመጥ ሌላ ነው የሚያስቡት ኖ ኦን ኮንትራሪ እናንተ ገና ስራ አለባችሁ መንፈስ ቅዱስ ሲወርድ ሀይል ትቀበላላችሁ በዚሁ በኢየሩሳሌም በይሁዳ በሰማሪያ እስከ አለም ዳርቻ ድረስ ምስክሮቼ ትሆናላችሁ አጀንዳቸውን ሰጣቸው ለሚቀጥለው ሁለት ሺህ ዓመት እስካሁን እስካለንበት በጊዜ ድረስ የሚደረገውን ስራ አሳያቸው እና ወንጌል ይሰበካል ከየት ጀምራል ከኢየሩሳሌም እንደውም የሐዋርያ ስራን ለናጠና መግቢያ ስሰጣችሁ መጽሐፉን በዚህ የሐዋርያ ስራ ቁልፍ ቃል ነው ይሄ ቁጥር ስምንት መስረት መክፈል ይቻላል በኢየሩሳሌም በይሁዳና በሰማሪያ እስከ ዓለም ዳርቻ ነው ያላቸው የሐዋርያ ስራ ስምንት ምዕራፎች አሉት የመጀመሪያዎቹ ምዕራፎች ከምዕራፍ አንድ እስከ ምራፍ ሰባት ድረስ ያሉት ጊዜያት ውስጥ የቤተ ክርስቲያን ሁኔታ ብታየው ሁሉም ኢየሩሳሌም ነበር ሁሉም አብረው ይጸልያሉ ይባረካሉ ታምርም አድርገዋል ብዙ ስራ ሰርተዋል ግን ያሉት የት ነው ኢየሩሳሌም ነው አልወጡም ስደት ሲመጣ ነው የወጡት አይደለም እንዴ ስደት ሲመጣ ስጢፋኖስ ሲገደል ሌላም ሌላም ስደት ሲመጣ እነኚህ ሰዎች አሁን መበተኝ ጀመሩ ስደት ነው የመተናቸው እስከ ምዕራፍ ሰባት የምናየው ኢየሩሳሌም ውስጥ ሆኖ ነው ከምዕራፍ ስምንት ጀምሮ ደግሞ እስከ ምዕራፍ አስራ ሁለት ሰማርያና ይሁዳ ውስጥ እናያቸዋለን ፊልጶስም ወደ ሰማርያ ሄደ ኢየሱስንም ሰበከላቸው ይላል ቃሉ ወደ በተቱ ወደ ተበተኑበት ሁሉ እየሄዱ ሰማርያና ይሁዳ ውስጥ ነው የምናያቸው እስከ ምራፍ አስራ ሁለት ከምራፍ አስራ ሶስት ከምራፍ ሀያ ስምንት ግን ወደ ምድር ዳርቻ ሁሉ በጊዜ የነበረው የሮም አለም ላይ እስከ አውሮፓ እስከ ሮም ድረስ ወንጌልን ሲወስዱ እናያለን ማለት ነው ምስክሮች ሲሆኑ እናያለን ስለዚህ የገመቱት ስፔኩሌሽን አይጠቅማችሁም ምስክሮቼ ትሆናላችሁ ስራ አለ ነው የሚላቸው ምስክር ማለት ያየውን የሰማውን የተሰማውን ለሌሎች የሚናገር ሰው ነው ቨሪ ሲምፕል ልዩ እውቀት ልዩ ጥናት አይጠይቅም ዮሐንስ በመልእክቱ አንደኛ ዮሐንስ ምራፍ አንድ ከቁጥር እስከ ሁለት ስለ ህይወት ቃል ከመጀመሪያ የነበረውን የሰማነውን ባይኖቻችን ያየነውን የተመለከትነውን እጆቻችን የዳሰሱትን እናወራለን ያለው ስለዚህ ዳሰውታል አብረ ኖረዋል ሞትን አሸንፎ መነሳቱን አረጋግጠዋል ሲያርግ ማይተውታል ስለዚህ ምስክሮች ትሆናላችሁ አላቸው እኛም ያው ነው ስራችን ምስክር መሆን ነው ሰው በሁለት መንገድ ምስክር መሆን ይችላል በህይወታችን መመስከር ይገባናል እንደገና በቃላችን መመስከር አለብን። ይሄ ቃል ብቻ ጥሩ አይደለም ስለ ክርስቶስ ከዚህ በፊት የተባለውን ነገር ባለፈው ከቁጥር 1 እስከ 5 ምንድን ምንድነው በቃል ብቻ ሳይሆን በትግባርና ዱዊንግ ኤንድ ቲቺንግ በማስተማር በተግባር? እና በማስተማር እንደውም ተግባር ቀድበዋል ስለዚህ በቃል ብቻ አይደለም ከዚህ የተነሳ በህይወት ህይወታችን ለምንናገረው ነገር ምስክር መሆን አለበት ኢየሱስ ህይወት ይቀይራል አንተ ሳትቀየር ለምን ትናገራል እና ለምንለው ነገር ህይወታችን ቅርብ የሆነ ምስክርነት መስጠት አለበት ከዛ ደግሞ በቃል ምክንያቱም መጽሐፍ ቅዱስ በጳውሎስ በሮሜ ምራፍ አስር እንደነገረን ሰው በልቡ አምኖ ባፉ መስክሮ ይድናል ይላል ከዚህ የተነሳ መመስከር አለብን አሁን ኃይል ትቀበላላችሁ አላቸው አጀንዳውን ዘረጋላቸው በዛን ጊዜ ኃይል ሲቀበሉ የኃይሉንም ዓላማ ነገራቸው ፐርፐዝ አለው መንፈስ ቅዱስን መቀበል እና ኃይል ያለ ኃይል ሰውን ማድረግ ይችላል እንደውም ከዚህ በፊት ስለ አራት አይነት ሀይላት ከግሪኩ ወስጄ መጽሐፍ ቅዱስ ያለው ያለውን ኳቸው አስታውሳለሁኝ ይህንን ቃል የጠቀስ ነው እዚህ ጋር ሀይል የሚለው ቃል ዱነሚስ ነው የግሪኩ ቃል ትርጉሙ ዳናማይት ደማሚት የሚለው ቃል ነው ሌሎችም የእንግሊዝኛ ቃሎች ከዚህ ወጥተዋል ዳይናሚክ የሚለው አይነት ማለት ነው እና ሀይል ያስፈልጋል ያለ ሀይል ምንም ማድረግ አይቻልም እና ኃይል ደግሞ ሊኖረን ይችላል ኃይል ከሌለን ለእግዚአብሔር የምናደርገው ስራ ወንጌል ያለ ኃይል ሰው ያለ ጀርባ አጥንት እንደማለት ነው ብያቸዋለሁ የጀርባ አጥንት ባይኖረ ይኖረን አሁን በፊታችሁ እንደ ጄሊ ሰውን ታዩ ነበር እና ስለዚህ ኃይል ያስፈልጋል እና ያንን ስትሞሉ ኃይል ደግሞ የመሞላት አላማም አለው አላቸው ይህ ለዚህ ደግሞ ሀይል ከተገኘ ብዙ ነገር መስራት ይቻላል ነገር ግን እኛ አይደለንም የሰራ ነው ማን መንፈስ ቅዱስ ነው ክብር መውሰድ ያለበት ማን ነው መንፈስ ቅዱስ ነው ዛሬ ብዙ ሰዎች የእግዚአብሔርን ክብር ይሰርቃሉ ሰዎች ሁሉ ወደ እነሱ እንዲመለከቱ ይሁኝ እኔ እንዲያደረጊው እኔ እንዲ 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 ሾው ነው ቲያትር ነው የሚያሳዩት መክበር ያለበት ማነው? መንፈስ ቅዱስ ነው እንደው ሰው ወደ ሰው መመልከትም የለበት እግዚአብሔር ው ማርቲን ሉተር በዘመኑ ከተናገረው ነገር አንዱ ይሄ የአሜሪካውን ማለት አይደለም ጀናዊ ጀርመን ውስጥ እንቅስቃሴ የፈጠረውን የሪፎርመሩን ማንሳቴ ነው እግዚአብሔር አለምን አሁን ወደምትገኝበት መልክ ያመጣት ከምንድን ነው ላል አ ፍ ነግ ነው አይደለም? ከምንም ነው ያመጣ እግዚአብሔር አንድ ትልቅ ነገር እንዲሰራ ከፈለገን እኛ ምን መሆን አለብን ባዶ ነቲ ዚሮ መሆን አለብን ዚሮ ይሄ ነው የቸግረው ዛሬ ዜሮ ሰው ጠፍቷል ሁሉም እኔ እንዲያረግው እኔ እንዲያረግው ረ ልቀቁልኝ ረ ዘራፍ መጥቷል እንደሁም አሁን እንደምሰማው አንድ ጊዜ ሰዎች ቪዲዮ አሳዩኝ አንዱ ዘራፍ ዘራፍ ደግሞ ቀድሞ ዘራፍ ቸርች ውስጥ ምን አመጣው ይህ አይገባኝም እኮ ሚንዱ ሰው ዝም ብሎ ይህንን ፑልፒት መጫወቻ ነው ያደርገው ዘራፍን ምን አመጣው እና ዘራፍ ዘራፍ ይላል ምን አልኩኝ እዛ አብረውኝ ለነበሩት ይህን ላሳየኝ ሰዎች አልኩኝ ተስፋዬ ጋቢ ሰው ዘራፍ ይበል አደለም ተሾሞ ወርቁ ዘራፍ ይበል ከተባለ ማለት ነው ሌሎችም ይሄ አንድ ጥፊ ቢያልሱት ክርስቶስን አላውቅም የሚል ሁሉ በጣም እኮ ነው የሚያሳዝነው ስለዚህ እግዚአብሔር አንድ ነገር እንዲሰራ ከፈለግን ራሳችንን ነቲንግ ማድረግ አለብን ባዶ እና እሱ ነው ትምህርታችን አይደለም ስልጠናችን አይደለም ልክ አሁን ፍሪጅ ገዝታችሁ ወይንም ማይክሮዌቭ ገስታችሁ እኮ ምንም ያምራል የሆነ ነገር ስለ እርሱ ተጽፏል ማኗሉ ላይ አስደናቂ እንደሆነ ይነግራቸዋል ግን መስራት የሚችለው ሀይል ጋር ሲገናኝ ነው አይደለም ያለዛ ኢስ ነቲንግ እና አንቀሳቃሹ መንፈስ ቅዱስ ነው እሱን ማወቅ ይገባናል ይህንን እየነገራቸው ከቁጥር ዘጠኝ እስከ አስራ አንድ ተመልከቱ ይህንንም የት ከተናገረ በኋላ እነርሱ እያዩ ከፍ ከፍ አለ እንዴ ምንድን ነው ከፍ ከፍ አለ አሁን የበለጠ ከፍ ከፍ አለ ወደ ሰማይ ትኩር ብለው እየተመለከቱ ሳለ ደመና ሸፈነችው ጌታችን ኢየሱስ ክርስቶስ አረገ አዝነው ሁሉ ብሎ ሲያዩ ነጫጭ ልብስ የለበሱ ሁለት ሰዎች መጡና ሁለት ምንጊዜም የምስክርነት ምልክት ነው ነገር ሁሉ በሁለት ወይም በሶስት ምስክሮች አፍ ይጸናል ሁለት ሰዎች ተነሱና መሰከሩ ለዚህ ነው ክርስቶስ መቃብር ላይ ሁለት ነጫጭ ልብስ የለበሱ መላእክቶች የነበሩት ሁለት የምስክርነት ሙሉነት ነው እና ምን አሉ ይሄ ያያችሁት ኢየሱስ ክርስቶስ ከናንተ ሲወሰድ እንዳያችሁት እንዲሁ ደግሞ ተመልሶ ይመጣል አሏቸው አራት ነገር አራት ነገር ልንገራችሁ እናቆማለሁኝ ምንድን ነው አራቱ አንደኛ የማረጉ እውነት አስፈላጊ ነው እርገቱ ሁለተኛ ያረገበት ሁኔታ ፋሽኑ በምን አይነት ፋሽን ነው ያረገው? ሶስተኛ የእርገቱ በረከት በረከት እናያለን እየባረካቸው ምን ሄደው አራተኛ የወደፊት እርገት ምንድን ነው የእርገት ለወደፊቱ ምን ኢምፕሊኬሽን አለው አንደኛ የርገቱን እውነት ስናይ ጌታችን ከሞትን አሸንፎ ከመቃብር ከተነሳ በኋላ ከአርባ ቀን በኋላ በደብረ ዘይት ተራራ ላይ ወደ ሰማይ ያረገ ወደ ሶስተኛው ሰማይ ሄደ ወደ ነበረበት ክብሩን ትቶ ነው የመጣው ወደ ነበረበት ክብሩ ሄደ በኃይሉ ቀኝ ተቀመጠ በአባቱ ቀኝ ተቀመጠ እያዩት ማለት ነው በአካል ወደ ላይ ወጣ የእርገቱ እውነት ይሄ ነው ሐዋርያት ሥራ ውስጥ ተጽፏል የማርቆስ ወንጌል ላይ እናገኘዋለን የሉቃስ ወንጌል ላይ እናገኘዋለን ማቴዎስ እና ዮሐንስ አልጻፉም ስለ እርገቱ ነገር ግን የሐዋርያት ሥራ ውስጥ ሐዋርያት በሰበኩበት ቦታ ሁሉ የክርስቶስ መነሳት አስፈላጊ እንደሆነ እናንተ የሰቀላችሁት ኢየሱስ ክርስቶስ ተነስቷል ብለው የሚመሰክሩትን ያህል እርገቱንም ደግሞ አብረው መስክረዋል በየቦታው የጌታ ኢየሱስ ክርስቶስ ልክ እንደ ትንሣኤው አስፈላጊ ነው ለምን ለሁለት ነገሮች አስፈላጊ ነው አንደኛ የአምላክነቱ ማዕተም ነው ልክ ትንሣኤው እንደሆነ የው ክርስቶስ ከሞት ተነስቶ እዚህ ምድር ላይ ቢኖር ኖሮ ቆንጆ ከዋይታውስ የበለጠ ቤት ተሰርቶለት ቢቀመጥ ኖሮ አምላክ አይደለም ከኛ ጋር ያለ ነው ሁሌ ሊያንጓጡጡት የተቃወሙ በሙሉ ዳቦ ከለከለኝ የሚል ሁሉ ሊሰለፍ ነው ድንጋይ ሊወረውር ነው አይደለም እንዴ ሊሰድቡት ነው ማለት ነው ማል ሳይሉ አይቀርም ኖ እግዚአብሔርን አንችልም እግዚአብሔር ከሰው በላይ ነው ክብሩን ትቶ የመጣው አንድዬ ነው እሱ ተመልሶ የነበረበት ክብሩ መመለስ አለበት የአምላክነቱ ማረጋገጫ ነው ልክ እንደ ባይነሳ ኖሮ አምላክነቱ እንደማይረጋገጥ አርባ ቀን ብቻ ቆይቶ ባያርግ ኖሮ ደግሞ ያው እንዳልኳችሁ ሰልፍ ነው እና የተናደደ ሁሉም መስኮቱን ሊሰብር ነው ግን አይቻልም ስቴዱ ስበሩ እግዚአብሔርን ትንኛ አልገድልም እና ንጹ ህይወቱ የአምላክነቱ ማረጋገጫ ነው አምላክነቱ የተረጋገጠ ክርስቶስን ልዩ የሚያደረገው ይሄ ነው ሶስተኛ ሞቱ ባይ ሞት ደም ሳይፈስ ሬት ስለሌለ ማንኛችንም አንድንም ነበር አስፈላጊ ነው ሞቱ አራተኛ ትንሣኤው መሞት ብቻ ቢሆን ኑሮማ ማንም ስንት ሰው ሞቱ አላደለም አደለም አሁንም ግን እንደተቀበሩ ነው የእኛ አምላክ ግን ያው ስለዚህ ያ የአምላክነቱ ማረጋገጫ ነው አምስተኛ እርገቱ ነው ከፍ ከፍ ማለቱ እንደውም ከፍ ከፍ ማለቱ እኛንም ደግሞ ወደሱ ይስባል እና ይሄ በጣም አስፈላጊ ነው ደመናም ከነሱ ተቀብላሽ ወሰደችው ይሄ ተራ ደምና ኦርዲነሪ ክላውድ አይመስለኝም እናው ክብር ነው አሁን በአምላክነት ክብሩ ስለሆነ ያለው ወደ ላይ ነው ተመልከቱ የሳስረገላ ረገላ የሚል ታያላችሁ እንደ ኤልያስ ተሸክም አላስፈለገም እኮ እሱ አምላክ ነው ሼክና ክብሩ ብቻ ይዞት ወደ ነበረበት መለሰው እና የእርገቱ ናቴ ጋሃድ ነው ከና አካሉ ነው በግልጽ ነው ይሄ የሚዳሰስ አካል አለሁ ሰው ነው ልክ እንዳለ ነው መንፈስ ሆኖ አይደለም የሄደው በጋሃድ በግልጽ እየታየ ነው የሄደው እና በግልጽ ሶስተኛም እየባረካቸው ነው ልክ ዘሌዋውያን 9 22 ላይ አሮን ህዝቡ እንደሚባርክ እየባረካቸው እየነገራቸው ሲያናግራቸው ሳሌ ሄደ ውቤት እዛ ለተገኘ ሰው እንዴት አስደናቂ ነው እና እያያቸው እየባረካቸው ብዙ ስራ አለባቸው እየባረካቸው ሄደ ሌላም በረከት አዘጋጅቶላቸዋል የመንፈስ ቅዱስን በረከት አይደለም ትልቅ በረከት ነው እንደውም ምን ብሏቸው ነበር እኔ ቢሄድ ይሻላቸዋል እኔ ካልርኩ አጽናኙ ወደ እናንተ አይመጣም ከአስር ቀን በኋላ የመንፈስ ቅዱስ መምጣት እኮ ጌታ የሱስ ክርስቶስ አያም ሆም ልጆች ሆይ ደርሻለሁ ማለቱ ደርሻለሁ ቦታዬ የድሮ ቦታ ቁጭ ብያለ ደርሻለሁ ማለቱ ነው የመንፈስ ቅዱስ መምጣት ይሄ ነው እና አራተኛም የወደፊት እርገት እንዳለ ነው የምናየው አንጋጠው እየተመለከቱ ሳለ አዝነው እናንተ የገሊላ ሰዎች ለምን እንደዚህ እያንጋጠጣችሁ ትመለከታል ይሄ ኮ የምታያውት ኢየሱስ ክርስቶስ ከእናንተ ሲወሰድ እንዳያችሁት እንዲሁ ደግሞ ተመልሶ ይመጣል በአካል ነው የሄደው አይደለም ይ በአካል ደግሞ ተመልሶ ይመጣል ልክ በደመና እንደ ሄደ በደመና ደግሞ ተመልሶ ይመጣል አሏቸው ሁለት ነጫጭ ልብስ የለበሱ ሰዎች መላእኮች ናቸው መላክ ተብሎ አልተጻፈም ግን ለመሆናቸው ጥርጥር የለም ካልሆኑ እናንተ የገሊላ ሰዎች ወይ ሌሏቸው እንዴ ይቻሉ የገሊላ ሰዎች መሆናቸውን ያውቃሉ እንደገና ደግሞ እንዲሁ እንደሄደ ተመልሶ እንዴት ይመጣል ይላሉ በምን አወቁ አልተማሩ ስለ ክርስቶስ መጽሀት አያውቁ ኦ ምናልባት አንዳንዶች ክርስቲያኖች ቢሆኑስ ዮሐንስ ወንጌል ምዕራፍ 14 ላይ ተመልሻ ይመጣለው ወስዳ እኔ ባለው እንድትሆኑ ወስዳቸዋለሁ የሚለውን ቃል ሰምተው ቢሆኑ የሚል ክርክር ሊያመጡ ይችላሉ ከነበሩ ክርስቲያኖች ከሆኑ ለምን አላወቋቸውም? ለምን ክርስቲያን ወንድሞች አሉ ሁለቱ አላሉም አይታወቁም እንደሚታወቁ አይናገርም ስለዚህ እነኚህ በሰው ተመስለው ብዙ ቦታ እንደሆነው ማለቴ ነው የመጡ አዋጅ የተናገሩ መላኮች ናቸው ከእናንተ ሲወሰድ እንዳያችሁት እንዲሁ ደግሞ ተመልሶ ይመጣል ጌታ ክርስቶስ ይመጣል መጽሐፍ ቅዱስ ይህንን ያስተምረናል ማረናታ አይደለም እንዴ እግዚአብሔር እናመሰግናለን እንነሳና ማንም አይሄድም አይንቀሳቀስም እግዚአብሔርን እናመስግን ዝም ብለን እንዲህ ያለ አምላክ ስላለን እናመስግን በዚህ ጊዜ ዶክተር መንግስቶ ወደዚህ እንዲወጣና ጉዳይ ብያቸዋለ ብያቸዋለሁኝ እናን ኮሻኮሻለን ሀሳብ እንሰጣለን ምን እናድርግ ይው እንግዲህ መዋጫው ዋተናል ለሰዎችም ወረቀት እየበተንን ነው ሌላም ሀሳብ ካለ ምናደርገው ለ ለመስራት ማን ቧጥጠው ነገር የለም እና ያን እነጋገራለን